گوزو هنوگ گوزو هنوگ گوزو کتگواجو گازت اینجا هنوگ سیون کار گوزو سامین گوزو دبو گوزو مسراک گوزو مراب گوزو منگد ود آورد گوزو حساب گوزو نباب گوزو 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 هیوتنا کرنت كرمتن منافق من دنون دات تلوي موزيك آون تكتلن تفترون كاغورة مرة من بات لكايمة تام بردون فراتشا منافق دقنا غرهونو سالة بغن بوتو رجال غبات لابلن مكو حارو روسي برات تالك سنال كرمت يميلو قال كرمة كميلو يغيز قال يتغن يسي هون ترغومم يزناب يأزرت يأرم جيزي اندزيوم يأز وات أزرتنا تكل تبقلو لملمو يميار قبات مدير بارن غادي صوات النابل من لامي متاشبرك بات وقت مالتنو لزينو كرمت كزنابو مرقف باللفة هيوت يميدن بات وراتنو بيه لما جمري دفركوت زمن كرمت براسو بسبات نوسان كفلو چمي مدب سيون مدبو مسارتي عدر رقو كاليكو كدو سياري دي تنسانو عراتوس كناسي مجرشالو كرمت ورات كفلوش ناتشو كرمت يميقا باو سنينو كسنية هاي سدست اسكام لياس راس منتك انيالو جيزي يكرمت مقبعي بالال كاملي أسرازتين اسكنا عسيزتين يالو دغمو يمبرق جيزي نغرغواد بحر عفلاق تقل يميل سيامي تسد وطال سوستن يو يكرم تكفل ناسي عسري جمبرال اسكنا عسي هاي سبات يمي قوي سيون اندك دوسي عريد غلزا دسيات اينا كلوي بالال كان عسي عسمن تسكب عقمي عمست عراتن يو يكرم تمراف سيون غوخ سباخ برهان يميل سيامي تسد وطال كرم تولاين يالنو የክረምቱ ትዝታዎቻችን ባህልም ናቸው አንኗኗራችንን መመልከት የሚሻንግዳ በበጋቢያው ቀን በክረምት ሌላ ሆነን እንጠብቀዋለን የጥምቀት ጭፈራችን ከቡዬ ሆታችን ይለያል ክረምት የራሱ ጠባይ እንዳለ ሁሉ በአንኗኗር ጠባያችን ላይም የራሱ መልክ ያሳርፋል ብዙ የጥበብ ስራዎቻችን ክረምቱን የመከራ ያድርጉታል በሙዚቃዎቹ ክረምት ማለፍ እንዳለበት መጥፎ ስቃይ ተቆጥሮ ተገልጿል ክረምትን እንደ ድቅድቅ ጨለማ ብቻ መውሰድ ልክ አይመጣም ክረምት በራሱ የራሱ መልክ አለው እነኛ የደረቁ ወንዞች ደራሽ ሲገማሽርባቸው ማየትም እኮ መታደል ነው እኔ እንደ ተፈጥሮ አፍቃሪም ክረምት ልዩ ትርጉም ይሰጠኛል ክረምቱን ወደዋለሁ መስኩ ሲያጌጥ የምመለከትበት ወቅት ነው ክረምት ካላለፈ መስከረም ስለማይጠባ የክረምት መኖርና መሆን ትርጉም ይሰጠኛል ቀደም ባለው ጊዜ የኢትዮጵያ ቱሪዝም ሲወጣን ወጣኙ ታላቁ ሰው ሀብተ ስላሴ ታፈሰ መነሻቸው በረዶ ያሰቃየው የአውሮፓ ህዝብ ነበር እናም 13 ወራት ፀሐይ የምታዩባት ሀገር አለችን አሉና ኢትዮጵያን በአለም ላይ ሸጡ ኢትዮጵያን ለማየት የሚመጣው ጎብኚ ሁሉ ከፀሐይ ወራቷ ጋር ብቻ በፍቅር ወደቀ እናም ክረምት የማትታወቅ ሀገር ሆነች ኢትዮጵያ ክረምቷንም ለጎብኚዎች መሸት ትችላለች ብያምናለሁ አመቱን በሙሉ ፀሐይ ያለው ብዙ ሀገር አለ በተቃራኒው ጠል ብርቅ ዝናብ ትይንት የሚሆንበት የኛ ክረምት ቀጠሮ አለው ደግሞ ፀሐይ ጠል አይደለም እናም እንዲህ ያለው ክረምት ናፋቂ ቢመጣ የክረምት ባህላችንን ከአየር ጠባያችን ጋር ተመልክቶ ይመለሳል የክረምት ከተሞች አሉን እንዴት የተመቸ የአየር ንብረት እንዳላቸው መረዳት የሚቻለው በዚህ ወቅት ነው ያም ቢሆን ቆፈኑ ዝናቡ ብለው ምሬት ላበዙ ሰዎች የምጠቁመው እንጂ እኔም ክረምት ባልመጣ ከሚሉት ወገን ሆኜ ከክረምት ስለመሸሸ የማስበው ጉዳይ ኖሮ አይደለም አዳማ ለምሳሌ ምቹ ናት ቢዘንብም አትበርድም ደግሞ የወትሮ ሙቀቷ በዝናብ ስሜት ጋብ ይላል ሐዋሳ ለክረምት ወራት ቆይታ እጅግ ትመረጣለች አረንጓዴ ቀለሟን ሳታጣ በዚያ ላይ ዝናብ እያስተናገደች ደግሞ ጭቃ ብሎ ነገር ሐሳብ ሳይሆን ደስ በሚል ሙቀት ትከርማለች የባህር ዳር የክረምት ውበት እንዲሁ ከበጋው በብዙ ጥፍ ይልቃል እንደ ክረምት ከተሞቻችን ሙቀቷን ዝናብ ያበርደዋል ውበቷ እንደነበር ነው ደግሞ ቀጠሮ የያዘ የጎብኝ ተቀባይ ይመስል ዝናቡ የሚበረታው ምሽት ነው ድሬዳዋ ለክረምት የተፈጠረች ከተማ ናት የድሬ የክረምት ውበት ልዩ ነው ድሬን በሙቀቷ ለሚፈራት ክረምቱን ጎራቢል በአመት 3 ወራት እስረኛ ሆኖ ይቀራል ሁሉ ነገር ውብ የሚሆንበት ወቅት ነው ክረምትና ዘመን ሁሌ አንድ አይነት አይደለም ቀደም ባለው ጊዜ ወንዙ ይሞላና ድልድይ አልባ በነበረው ዘመን ከዳር ዳር መገናኘት ከባድ ነበር እናም ክረምት እንደመለያ ይቆጠራል ፍርድ ቤቱም ትምህርት ቤቱም ይዘጋል መስከረም ሲሆን እንደው በልምድ ብራ ሆነ እንላለን ክረምቱ ባይኖር ኖሮ መች ፀሐይ ውስጥ ጣዕም ይኖረዋል ደግሞ ሲ የኢትዮጵያ ክረምት ፀሐይ አይነፍክ
ከምን ተነስተን ድቅድቅ ጨለማ እንዳደረግነው እንጃ እንጂ የክረምት ወራት አጭር ቢሆንም 9 ወራት የምንበላውን ፍሬ የምናገኝበት የበረከት ዘመን ነው። ወደ ህይወታችን እንምጣ። የገጠሩ መንደሮች በክረምት ደመቅ ይላሉ። ሁሉ ከያለበት በዚህ ወቅት ወደ የቤቶቹ ይገባል። ትምርቱም ዝግ ነው። አንድ ሙዚቃ ላስታውሳችሁ። ክረምቱን በናዝሬት ባዳማ ከተማ ያለ የሚያቀነቅነው እዚህ ሙዚቃ ላይ ለረፍት ብቅ ብላ ያዳማን ጎዳናዎች ስለምታደምቀው ተናፋቂ ከክረምት አዛምዶ ይነግረናል። በከተሞች አካባቢ ክረምቱ መላቀጥ የሚያጣው የፍሳሽ ማሶገጃችን የከተማ ወንዞቻችን ልማት እንደነገሩ በመሆኑ ነው። አንዳንዶች ደግሞ ጎዳና ስለሚወድቁት ወገኖቻቸው የክረምቱ እንዶፍ ይጠሉታል። ያም ሆኖ ነሐሴ ዋዜማ ነው። ነሐሴ ማለት በራሱ መቅለል መተው ማለት ነው። አሁን ክረምቱ እየቀለለ ይመጣል። የክረምት ትዝታችን ዳግም በጋ ተብሎ መናፈቅ ሊጀምር ጓዙን ያሰናዳል። አዲስ ዓመት ስለመቀበል የምናስብበት፣ አዲስ ዘመን የምንናፍቅበት፣ ደግሞ የአብር ቆር መስከረም መጣልን ብለን በቡሄ ችቦ ብርሃን ፀሐይ መናፈቃችንን ለተፈጥሮ ጭምር የምንነግርበት ሰሞን ነው። ጎዳናዎቻችንስ ትኩስ የበቆሎ እሸት ያቀርባሉ። ብዙ ቦታዎች ድንች ቅቅልም የተለመደ ነው። የልጅነት ዘመናችን እንዲህ ባለው ጊዜ ከየሰፈሩ ሜዳዎች ወታና ጨዋታ አይነጠልም። በአንጻራዊነት በጋውን በትምህርት ጉዳይ የሚጠመዱ ልጆች የነጻነት ሰሞናቸውን በሞቀ ጨዋታ ያጣጥሙታል። በዚህ ሁሉ ውስጥ ግን በብርዱ ሳቢያ የላጤዎች ናፍቆትና የነይልኝ ድምፆች አይቋረጡም።